ተማሪዎች አሁን ደግሞ ሌላ ጥያቄ ነው ይዤ የመጣሁት። ይሄ ጥያቄ ምን ይለናል? The following table describes the relationship between the number of plates of spaghetti bolognese and the number of tomatoes needed to prepare them. Test the ratios for equivalence and determine whether the relationship is proportional ይለናል። ይሄ ጥያቄ በአማርኛ ሲተረጎም ከስር ያለው ሰንጠረዥ ስንት ሳህን ያህል የስጋ ፓስታ እና የሚያስፈልገው የቲማቲም መጠንን ያሳያል። ሬሽዮቹ ተመሳሳይ ወይም እኩል መሆናቸውንና ግንኙነቱ ፕሮፖርሽናል መሆኑን አረጋግጦ ይለናል። በነገራችን ላይ እዚህ የእንግሊዘኛው ጥያቄ ላይ ስፓጌቲ ቦሎኔዚ ማለት ያው እኛ በተለምዶ ፓስታ በስጋ ስጎ ይያልን የምንጠራው የምግብ አይነት ነው። ምናልባት እንግዲህ ሰምታችሁ ከሆነ ቦሎኔዚ የጣሊያን ውስጥ ያለ ቦታን የሚገልጽ ቃል ነው። አንድ ቦታ ስም ነው ማለት ይቻላል። እና ምናልባት የዚህ የምግብ አይነት የዚህ የፓስታ አሰራር አይነት እዚህ ቦታ ስለተገኘ ይሆናል ስሙም በእንግሊዘኛ በዚህ ስም የተጠራው። ስለዚህ እንግዲህ ይሄ ጥያቄ የሚያሳየን እንግዲህ የተሰጠን ሰንጠረዥ የሚያሳየን ምንድነው? 6 ሳህን ፓስታ ለመስራት 10 ቲማቲሞች እንደሚያስፈልጉን 9 ሳህን ፓስታ ለመስራት 15 ቲማቲሞች እንደሚያስፈልጉንና 15 ሳህን ፓስታ ለመስራት 25 ቲማቲሞች እንደሚያስፈልጉን ነው የሚነግረን ማለት ነው። እና በዚህ መሰረት ሬሽዮቹ ከሳህንና ቲማቲም ማህል ሬሽዮ አንድ አይነት መሆናቸውን ከነዚህ ማህል ያለው ሬሽዮ አንድ አይነት መሆናቸውን የሬሽዮቹ አንድ አይነት መሆናቸውን ካረጋገጥን በርግጥ ግንኙነቱ ፕሮፖርሽናል መሆኑን እናሳያለን ማለት ነው። እንግዲህ ፕሮፖርሽናል መሆኑን የምናረጋግጠው በፊት እንዳየነው የአንዱ ዋጋ ይሄ ዋጋና ይሄ ዋጋ ወይም ይሄ ዋጋና ይሄ ዋጋ ቢካፈሉ የሚሰጡን ቁጥር አንድ አይነት ሲሆኑ ነው ወይም ከነሱ መሃል ያለው ሬሽዮ አንድ አይነት ሲሆን ነው። ለዚህ እንግዲህ ቲማቲምን በሳህን ወይም ሳህንን በቲማቲም ማካፈል እንችላለን። ዋናው ሬሽዮ ሁላ ማለት ውጤቱ ሁላ አንድ አይነት መሆኑን ነው። ስለዚህ ቲማቲም ለሳህን የሚለውን ከሱ እንነሳ። ቲማቲም ለሳህን እንደሄን እንደዚህ አድርገን بنጽፈው ይሄን ማለት የመጀመሪያው ረድፍ ላይ 10 ለ6 ማለት ነው። የመጀመሪያው ላይ 10 ለ6 አይደለ? ይሄንን በዚህ አካፈልኩት ወይም የዚህና የዚህ ሬሽዮ ማለት ነው። ይሄ ሲቃለል ስንት ይሆናል? ሁለቱንም ላዕሉንም ወይም ኒውሜሬተሩን ወይም እና ታህቱንም ወይም ዲኖሚኔተሩን በሁለት ባካፈለው 5 ለ3 ይሆናል አይደለ? በጣም ጥሩ። አሁን ደግሞ ወደ ሁለተኛው ረድፍ እንሂድ። ቦታ እንዲበቃኝ ከፍል አድርገው። ሁለተኛው ረድፍ ላይ ደግሞ 15 ለ9 አይደል? ቲማቲም ለሳህን ያካፈልን ስለሆነ 15 ለ9 አድርገን ደግሞ ምን እንደሚሰጠን እንይ። 15 ለ9 እነዚህን ደግሞ ይሄንን ሬሽዮ ደግሞ ለማቃለል ምንድነው ማድረግ ያለብን? 15ን በ3 እናካፍላት 9ንም በ3 እናካፍላት 15 ሲካፈል ለ3 5 ነው 9 ሲካፈል ለ3 ደግሞ 3 ነው። ስለዚህ እስካሁን ድረስ ያለን ሬሽዮ አንድ አይነት ነው። ስለዚህ ፕሮፖርሽናል እንደሆኑ ካዚሁ መገመት እንችላለን። ግን ይሄንን የመጨረሻውንም መስራት ግድ ይለናል። የመጨረሻው ደግሞ 25 ለ15 ነው። ስለዚህ 25ን በ5 ባካፈላት ይሄንን ሬሽዮ ወይም በከፍልፋይ መልኩ የተቀመጠ ሬሽዮን ለማቃለል ማለት ነው። 25ን በ5 ሳካፈል 5 ይመጣልኛል አይደል? ከዛ 15ንም በ5 ሳካፈል ደግሞ 3 ይመጣልኛል። ስለዚህ ሬሽዮ ሁሌም አንድ አይነት ነው። ስለዚህ ጥያቄው ላይ ሬሽዮቹ ተመሳሳይ ወይም እኩል መሆናቸውን አግኙ ስለሚለ ያው እኩል ናቸው። ይሄን ማለት ምን ማለት ነው? ግንኙነቱ በእርግጥ ፕሮፖርሽናል ነው ማለት ነው። እሱንም አሁን አረጋግጠናል። ስለዚህ ጥያቄውን በዚህ መልኩ መልሰናል ማለት ነው። ፕሮፖርሽናል ነው።